የኢትዮጵያ ከዳር እስከ ዳር የሁሉም ደሙ ትኩስ ነው። ሰሞኑን በደቡብ በጂንካ ከባድ የሆነ ችግር ተፈጥሯል። በሰውና ንብረት ላይ ከፍተኛ ጉዳት ደርሷል። የሞተ ሰውም እንዳለ ሰምተናል። ታዲያ ታሪኩ ድሽተጊናንና ይሄንን ጉዳይ ምን ያገናኘዋል ብላችሁ ለምትጠይቁ እንግዲህ የችግሩ ዋንኛ ምክንያት ተብሎ የተገለጸው የአሪ ብሔረሰብ ዞን መሆን እንፈልጋለን ስለዚህ ዞን አድርጉን የሚል ሐሳብ ጥያቄ ተነስቶ ነበር። ነገር ግን ሰሞኑን በተደረገው ስብሰባ ዞን እንድንሆን የማይፈልጉ ኃይላት አሉ። የኛ የዞን ጥያቄ አትኩሮት አቴንሽን አልተሰጠውም በማለት ነው እንግዲህ ይብጥብጥ የጀመረው። እንደሚታወቀው ድሽተጊና ከአሪ በህረሰብ ነው የወጣው። አሁን ችግሩን እየፈጠሩ አሉ የሚባሉት ማለት ነው። እየወጡ ባሉ አንዳንድ መረጃዎች ታሪኩ ድሽተጊና በተለይ ወላይታውንና አማራውን የአሪን አካባቢ ዞናችንን ለቀው ይውጡ የሚሉትን ቡድኖች እየመራ እያደራጀ ነው። በዚህ ምክንያት እንግዲህ እነዚህ የሚመሩት ተደራጅተው የሚመሩት ቡድኖች በተለይ በመጤ ብለው ባሰቡት በአማራው በወላይታው እንዲሁም በሌሎች ብሔር ቢዝነሶች ላይ ትልቅ የሆነ ዝርፊያ ቃጠሎ እያደረሱ እንደሆኑ ነው መረጃዎች እየወጡ ያሉት። ለምሳሌ ከደረሱን መረጃዎች መካከል በጥቂቱ ላንብብላችሁ። አክቲቪስት ያለለት ወንድዬ ይህንን ሼር አድርጓል። ድሽተጊና ጭምብሉን ገፏል። የተረጋገጠ መረጃ። ዛሬ ጅንካ የት ነበርሽ ቀበሌ ላይ ድምጻዊ ታሪኩ ጋንካሲ ወይ ደሞ ድሽተጊና አማራና ወላይታ አካባቢውን ለቆ እንዲወጡ ወጣቱን አደራይቶ እየቀሰቀሰ መሆኑን ከስፍራው ተጨባጭ መረጃ አድርሰውናል። አዳም ወንድሜ ያለው ግን ማንን ነበር ይላል። ሌላው የሰላም ሰባኪው ድሽተጊና የአሪን ወጣት በማስተባበር በጋዘር በቶልታ በጂንካ በበርካና በየት ነበርሽ በአማራና በወላይታ ህዝብ ላይ ጥቃት እያደረሱ ሲሆኑ ከአሪ ማህበረሰብ ውጪ የሆኑ ዜጎች አካባቢው ለቀው እንዲወጡ እያደረገ ነው የሚል መረጃ ወጥቶበታል። እኔ በበኩሌ በጣም እቸገራለሁ። እንደ መረጃ የተለያዩ መረጃዎች ሶሻል ሚዲያ ላይ ይወጡ ስለሆነ ብዙ ሰው እየጻፈ ያወራ ስለሆነ ስለዚህ ጉዳይ እንደው የግድ ማድረስ ስላለብኝ እንጂ እኔ በበኩሌ ታሪኩ እንደዚህ አይነት ተግባር ውስጥ ይገባል ብዬ አላምንም። በጣም ይከብደኛል። ለምን ልጁ ከልቡ ክርስቲያን የሆነ ከልቡ ለሰው አዛኝ የሆነ ምስኪንና ሀገር ወዳድ ኢትዮጵያዊ እንደሆነ ነው የምረዳው። ነገር ግን እንዴት ሰዎች ይሄንን ነገር እንዲህ ሊያደርግ ይችላል ብለው ሊያወሩ ይችላሉ የሚል ያው 1%ን ብትሆን በመጠራጠር የተለያዩ ጽሁፎችን ሳነብ ነበር በዙሪያውና ምንድነው ምናልባት ታሪኩ ሁኔታዎች ሊያስገድዱት ይችላሉ። እንደሚታወቀው መስቀል አደባባይ ድሽተጊና ተዚላቸዋል ይሄንን ቪዲዮ ካቀረበ በኋላ አፈሙዝ ይበቃል ማፍተየለው ለምንድን ምን ዋጋው ሰላም ይሻለናል የሚል መልካም ነገር አስተላልፎ በሰዓቱ የደረሰበትን ስድብ ማስፈራሪያ እንገላሃለን ያለው ነው ነገር የለም። በዛ ምክንያት እንግዲህ ለቀናቶች ለህይወቱ ፈርቶ ቤት ውስጥ ተደብቆ ነበር። ከዛ ነው እንግዲህ ኢቢኤስ ላይ ከቀረበ በኋላ እዚህ ምስሉ ላይ እንደምትመለከቱት ካለቀሰ ከጣም ከተሰማውና ካዘነ በኋላ ነው ተመልሶ ወደ ጫካ ይገባል ወደ ጂንካ ይገባል ብሎ ወደ ጂንካ ጠቅልሎ የገባውና ያ ሁሉ ዝና ነው እንደምታውቁት ከኢትዮጵያ ውጭ ሁሉ የደረሰ ዝና የነበረው ልጅ በሚሊዮኖች የተደነቀ ልጅ በአጋጣሚ በተፈጠረው ወንጀል አይደለም ያው ዛሬው መንግስት ሰላም
ለመፍጠር ከቲፒኤልኤፍ ጋር እየተነጋገረ እንደሆነ እናቃለን። ያንን ነገር ቀደም ብሎ በመናገሩ ብቻ የደረሰበትን መሸማቀቅና ወንጀላ እናውቃለንና ያ ነገር ምናልባት በውስጡ ቂም እንዲይዝ ሊያደርገው ይችላልና አሁን ያለው እዛ ስለሆነ ሰው ነውና ምናልባት ይሄ ቂም ወደ በቀል ተቀይሮ እነዚህ ነገሮች ሊያደርግ ይችላል የሚል 1% የምትሆን ጭላንጭል የሆነ ጥርጣሬ እንዲፈጠር አድርጓል ብዬ ነው የማምነው እንጂ ታሪኩ እንደዛ አይነት በጣም የወረደ ተግባር ላይ ይገባል ብዬ አላስብም። እንደዚህም ብለው መረጃውን የሚያደርሱ ሰዎች ትክክል ናቸው ብዬ አላምንም። ግን አሁን መከላኪያ ስለገባ በከፍተኛ ሁኔታ መከላኪያው እንደዚሁም የዞን ፖሊሶች ስለገቡ እነዚህ ይህን ወንጀል ያደረሱ ያሉ ሰዎች የተያዙ ስለሆነ ምናልባት ነገሮች ተጣርተው ወደፊት ይመጣሉ እና ያኔ በርግጠኝነት ፖሊስ አጣርቶ ከደረሰበት ስለ ድሽተጊና መሳተፍ አለመሳተፍ ምናቅ ይሆናል። እስከዛው ድን ለመረጃ ያህል ነው ይህን መረጃ ያቀረብኩላችሁ እንጂ ታሪኩ እንደዚህ አይነት ተግባር ያደርጋል ብዬ 100% ባይሆን 99% እርግጠኛ መሆን እችላለሁ። የኔ ሐሳብ ይሄ ነው። እናንተስ እንዴት ነው? ታሪኩ እንደዚህ ወረደ ነገር ያደርጋል ብላችሁ ታስባላችሁ ወይ? እንወያይበት። ወደሚቀጥለው መረጃ ሶስታችሁ አሳዛኝ መረጃ ወደ ወልዲያ ተሰምቷል። ወልዲያ ላይ እንግዲህ ሰሞኑን በፋኖና በመከላከያው ማhall ችግር ተፈጥሮ ትላንትና መንገዶች ተዘጋግተው ነበር። ከተማ ውስጥም የተኩስ ድምጾች እየተሰሙ ነበር። ዛሬ እንግዲህ በደረሰን መረጃ ወልዲያ ላይ እኚህ በመስሉ ላይ የምታዩቸው ቄስ ህይወታቸው እንዳለፈ ታውቋል። ቄስ ጥበብ ደመቀ አበራ ይባላሉ። ትላንትና ነው እንግዲህ ህይወታቸው ያለፉት። ከተማ ውስጥ በነበረው በፋኖና እንደዚሁም ልዩ ኃይሉ መከላከያ ማል በነበረው ችግር ትላንትና ህይወታቸው ሊያልፍ ይችላል። ዛሬ ከረፋዱ ጀምሮ የመከላከያ ከፍተኛ ባለ ስልጣናት የልዩ ኃይሉ እንደዚሁም የፋኖ ተወካዮች ከከተማው ከወልዲያ ከተማ ከተወጣጡ የሀገር ሽማግሌዎች ጋር ስለ ሁኔታው እየመከሩ ይገኛል። ይሄ በጣም አሪፍ ነገር ነው። በጣም በከፍተኛ ሁኔታ ወጣቱ ፋኖ ተቆጥቷል። ምክንያቱም መከላኪያን ረድተን ህዋት እንዲሸነፍ ትልቅ አስተዋጽኦ ካደረግን በኋላ አሁን ግን ትጥቅፍቱ እየተባልን በየቦታው እየተሳደድን ጓደኞቻችን እየተገደሉ ይገኛሉ በማለት መንግስትን እየወነጀሉ ይገኛሉ። መንግስት በበኩሉ አይ እኔ እንደዛ አላደረኩም ፋኖ ውስጥ ጽንፈኞች አሉ እነዛ ጽንፈኞችን መያዝ አለብኝ በዚህ አይነት ይሄ ሁሉ መሳሪያ ህብረተሰቡ ውስጥ ከተሰራጨ ለስልጣኔ ስለሚያሰጋኝ መሳሪያቸውን እንድትመልሱ እንድታስረክቡ ነው የምፈልገው የሚል ይዘታ ያለው ነገር ነው እንግዲህ መንግስት ያደረገ ያለው። ይሄ ነገር የሚያዋጣ አይደለም። ፋኖ ባለውለታ ነው፣ ብዙ ነገር አድርጓል። ነገር ግን አሁን ጦርነቱ ጋፕ ሲል አላለቀም። ያው እንደምታውቁት ጦርነት አያልቅም። ግን ጋፕ ሲል መንግስት ለምን በዚህ ፍጥነት መሳሪያ አውርዱ ለማለት እንደፈለገ ባይገባኝም ከስልጣን ጋር የተያዘ ነው። ያው ይፈራል መቼም ከሰሜን የመጣ ኃይል በታሪክም አደገኛ ነው ብሎ ስለሚያምን በዛ ምክንያት ነው እንግዲህ ቶሎ ብሎ መሳሪያውን መውሰድ የፈለገው። ፋኖ ደግሞ ህዋትን የሚያክል ጣላት ይያለኝ እዚህ ያሰፍሰፎ እየጠበቀኝ ያለው ጣላት ፍለፊት ይያለ እንዴት ነው መሳሪያ ፍታ የምትለኝ? በዛ ላይ ደግሞ ባለውለታ ነኝ እንዴት ሁለቴን ትረሳለ? ዛሬ እንደ ወንጀለኛ ታሳድደኛል የሚል ስሜት ነው በውስጡ ያለው። በዚህ መሃል እንግዲህ አንድ ሁለት ችግሮች እየተፈጠሩ ይገኛሉ። ነገር ግን ዛሬ የሚያበረታታ ነገር በወልዲያ እየተደረገ ነው። መንግስትም እንግዲህ በየቦታው እሳት ከመጫር ወጥቶ
ውይይት ቢያደርግ የተሻለ ነው ብዬ ማምነው። ኦሮሚያ ላይ ያው ሻኔ በጣም በጣም ጠንክሯል እንደምታውቁት። ኦሮሚያ ላይም እንግዲህ እንደዚሁ ግጭት አለ ሻኔ ለማስወገድ በሚል ውጊያዎች እየተካሄዱ እንደሆነ ሰምተናል። ደቡብ ላይ ቀደም ብለን የነገርናቸው ችግሮች አሉ። ትግራይ ላይ ሁሉም በየአቅጣጫው ችግር አለና ሌላ ችግር ለምን መፍጠር እንደተፈለገ ባይገባኝም ነገሩን አሁን በተጀመረው መልኩ በሽማግሌናና በመወያየት ለመፍታት መሄድ በጣም አስተዋይነት የተሞላበት እርምጃ ነው ብዬ ነው የማምነው። ስለዚህ እባካችሁ የመንግስት ባለስልጣናት ግዴታችሁን ተወጡ። በጉልበት የሚሆን ነገር እንደሌለ፣ በጉልበት መሳሪያ መንጠቅ እንደማይቻል ተረዱ። የበለጠ ህዝቡ እንዲነሳሳ ችግር እንዲፈጠር ስለሚያደርግ ስለዚህ የትላንቱ የወልዲያው ችግር እኝን አባት ቄስ ጥበብ ደመቀ አበራን ነፍስ ነጥቋል። ፈጣሪ እንግዲህ በገነት ህይወታቸውን ያቆየን የምንለው ተጨማሪ ጉዳቶች እንዳይደርሱ ሁላችንም የዜግነት ኃላፊነታችንን እንወጣ። በመጨረሻም ወደ ፓኪስታን የሚወስደን አንድ መረጃ አለን። ሀያሉ አሜሪካ እንግዲህ እኔ ካልፈቀድኩኝ ሰላም መሆናት ቺም በማለት ሲዝቱ ነበር፣ የዛቱትንም አድርገውታል። ፓኪስታን እንግዲህ ጠቅላይ ሚኒስትራቸውን በጣም በህዝቡ ዘንድ የሚወደደውን ጠቅላይ ሚኒስትር ኢምራን ካንን ከስልጣን አስነስተውታል። ፓርላማ ውስጥ በተሰራ ሸፍጥ የመተማመኛ ድምጽ እንዲያጣ ተደርጎ ከጠቅላይ ሚኒስትርነቱ ተነስቷል። የሀገሪቱ ዋና ከተማ ኢስላማባድን ጨምሮ በርካታ የፓኪስታን ከተሞች በከፍተኛ የተቃውሞ ሰልፍ እየተናወጡ እንደሆነ እየተዘገበ ነው። ኢምራን ካን የፓኪስታን ህዝብ ከውጪ በመጣ አጭበርባሪ መንግስት ላለመገዛት በርካታ ቁጥር ያለው ህዝብ ለተቃውሞ ወጥቷል በማለት የተቃውሞ ሰልፉን ፎቶ አስደግፈው በትዊተር ገጻቸው እዚህ ምስሉ ላይ እንደምታዩት አውጥተዋል። ጠቅላይ ሚኒስትሩ እንግዲህ በአሜሪካ ጥርስ እንዲነከስባቸው የሆነበት ዋነኛው ምክንያት ከቻይና ጋርና ከ ሩሲያ ጋር ያላቸው ጠንካራ የሆነ ግንኙነት እንደሆነ ተዘግቧል። ጠቅላይ ሚኒስትር ካን በሩሲያና ቻይና ጉዳይ ድጋፍ ባለማሳየቴ አሜሪካ ከስልጣን እንድነሳ ጽኑ ፍላጎት አላት በማለት ከመነሳታቸው በፊት ተናግረው ነበር። የሀገሪቱ ተቃዋሚ ፓርቲዎችም ከውጪ ኃይሎች ጋር አብረው እየሰሩብኝ እንደነበረ ተናገር ያለው በዛ ምክንያት እንግዲህ ከስልጣን ሊወገድች ያለው በማለት ቁጭታቸውን ገልጸዋል። አሜሪካ በበኩሉ ላይ ጠቅላይ ሚኒስትሩን ወንጀላ መሰረተ ቢስ ነው በማለት አጣጥለዋለች። ጠቅላይ ሚኒስትር ካን የሩሲያና ዩክሬን ጦርነት ላይ እጃቸውን አላስገቡም። እንደውም የበለጠ ለሩሲያ ነበር የደገፉት። ከሩሲያ ሄደው ስንዴ ለመግዛት እንደዚሁም ነዳጅ ለመግዛት ተስማምተው ነበረ። ያው አሜሪካ ቀደመቻቸው። እንግዲህ የኛና የነሱን ሀገር የሚለየው የኛ ሀገር ላይ ያው ጠቅላይ ሚኒስትሩ በጣም ከፍተኛ ጫና ተደርጎባቸው ፕሮፓጋንዳም ተሰርቶ እንዲወርዱ ተደርጎ ነበር። ነገር ግን ኢትዮጵያውያን ታግሎ በስልጣን አቆይታቸዋል። ኤግዛክትሊ አንድ አይነት የሆነ ዘዴ ነው የተጠቀሙት። ነገር ግን አሜሪካኖቹ ፓኪስታን ላይ ሰፊ እጅ ስላላቸው ተቃዋሚ ፓርቲውን በማስተባበር የመተማመኛ ድምፅ እንዲያጣ ፓርላማ ውስጥ በማድረግ እንግዲህ ጠቅላይ ሚኒስትር ኢምራን ካንን በዚህ መልኩ በሚያሳዝን ሁኔታ ሰው እየወደደው ሚሊዮኖች እየደገፉት ግን የመተማመኛ ድምጽ በማጣቱ ወርዷል ከስልጣኑና ከዚህ በኋላስ እንዴት ነው በህይወት የሚቆየው የሚለውም ነገር አነጋጋሪ ሆኗል። ያው እንደሚታወቀው እጃቸው በጣም ሰፊ ስለሆነ ተመልሶ ስልጣን ላይ እንዳይመጣና እንዳያስቸግራቸው ሊያስወግዱትም ይችላሉ እየተባለ ነው አሜሪካኖች። ለማንኛውም ፓኪስታን ህዝቡ በጣም አዝኗል፣ ተቃውሞን እያሰማ ነው።